እንግዲህ ከዚህ በፊት ቻፕተር 5 ስለ ቬክተር ለማየት ሞክረን ነበር። ያም ደግሞ ጨርሰናል ማለት ነው። ቪዲዮ ካላያችሁ በዚህ አዶናቲክ ያላችሁ ሰርች በማድረግ ማግኘት ትችላላችሁ ማለት ነው። ከመጀመሪያው እስከ መጨረሻው ድረስ ጥያቄዎችን መስራት ሞክረን ነበር። ስለዚህ ያን ማየት ትችላላችሁ ማለት ነው። ዛሬ ዩኒት 6 ትራንስፎርሜሽንስ ኦፍ ፕሌን እናያለን ማለት ነው። ይሄኛው ስለ ቬክተር ነው። የቬክተር ኤክስቴንሽን ነው ማለት ነው። ስለዚህ በዚህ ውስጥ ሶስት ነገሮችን ነው ለማየት ሞክሮ ስፔሻሊ ስለ ትራንስሌሽን፣ ሪፍሌክሽን እና ሮቴሽን እነዚህን ለማየት እንሞክራለን። በዛሬ ክላሳችን ስለ ትራንስሌሽን ምን እንደሆነ ለማየት እንሞክራለን ማለት ነው። አዲስ ከሆናችሁ ቻናሉን ሰብስክራይብ ማድረጋችሁን እንዳትረሱ፣ ላይክ ሼር ማድረጋችሁንም እንዳይረሳላሉ። ስለዚህ እንቀጥል። በዚህኛው የምናየው ሁለት አይነት ኦብጀክቶች አሉ ወይም ደግሞ ሞሽኖች አሉ፣ ሪጂድ እና ነን ሪጂድ የሚባሉ አሉ ማለት ነው። ስለዚህ በዚህኛው የምናየው ሪጂዱን ነው ብቻ ማለት ነው። ሪጂድ ነው የምናየው። you have transformations are classified as either rigid motion or non-rigid motion, but in this section you will focus only on rigid motion ላይ ነው ማለት ነው የምናየው። rigid motion ላይ ብቻ ነው የምናየው ማለት ነው። A rigid motion is a motion which preserves what distance. ያ ማለት የሆነ ነገር አንድ ኦብጀክት ላይ አፕላይ ስናደርግ ያን ኦብጀክት ወይም ደግሞ ኢሜጁ ለምሳሌ አንድ ኦብጀክት አለ እዚህ ጋር እንደምናየው ABC የሚባል ትሪያንግል አለ። there is an image of this triangle A prime B prime እና C prime አለ። ስለዚህ በዚህኛውና በዚህኛው መካከል ያለው እንትን ተመሳሳይ ነው ማለት ነው። ያ ማለት ፕሪዘርቭ አድርጓል። ምን ዲስታንሱን ፕሪዘርቭ አድርጓል። ኢሜጁ ሼፕ አይቀየርም፣ ሳይዙን አይቀየርም። ስለዚህ ያ ሞሽን ወይም ደግሞ ያ ፌኖሜና ምን ይባላል? ሪጂድ ሞሽን ነው ማለት ነው። ሙቭ ሲያደርግ ወይም ደግሞ ከዚህኛው ፓርት እዚህ ፓርት ሙቭ ሲያደርግ ሪጂድ ሞሽን ነው ማለት ነው የምንለው። ያ ማለት AB እና A ባር B ባር ወይም ደግሞ A ፕራይም B ፕራይም ኢሜጁ ማለት ነው ኢኳል ናቸው ማለት ነው። ኢኳል ናቸው። ስለ ሪጂድ ሞሽን በዚህ መንገድ እንረዳለን። ቀጥታ ወደ ትራንስሌሽን እንገባለን ማለት ነው። ትራንስሌሽን ያው ለመረዳት ግራፍ ትራንስሌሽን is transformation ነው፣ ሽግግር ነው፣ መሸጋገር that occur when every point of figure is moved። እያንዳንዱ ፖይንት እያንዳንዱ ፊገር እያንዳንዱ ፖይንት ሙቭ ሲያደርግ ከየት from one location to another location ከአንደኛው አቅጣጫ ወይም ደግሞ ከአንደኛው ሎኬሽኑ ወደ ሌላኛው ሎኬሽን ሙቭ ሲያደርግ every point of figure along the same direction through the same distance በተመሳሳይ ዳይሬክሽን ከመጀመሪያው ወይም ደግሞ ከኦሪጂናል ዳይሬክሽኑ እና ኦሪጂናል ዲስታንሱ ተመሳሳይ መሆን አለበት ማለት ነው። if point P is translated አንድ ፖይንት አለ P የሚባል ፖይንት translated to what P prime ቢያደርግ then the vector along P to P prime is called translation vector ነው። በኦሪጂናል ኢሜጁ እና በኦሪጂናል ኦብጀክቱ እና በኢሜጁ ማለት ያለ ቬክተር ነው ማለት ነው። ትራንስሌሽን ቬክተር የሚያሸጋግረው ቬክተር ማለት ነው። በአንደኛው ለምሳሌ A የሚባል ኦብጀክት አለ፣ ሌላ ደግሞ B አለ። በሁለቱም ከA ወደ B የሚሄደው ቬክተር ምን ይባላል? ትራንስሌሽን። ከA ወደ B አሸጋጋሪው ማለት ነው። ስለዚህ that is the point of translation vector። በጣም ቀላል ነው ማለት ነው። ለምሳሌ እዚህ ከፍ ብለን አክቲቪቲ አለ እዚህ ጋር there is PQR የሚባል ትሪያንግል አለ እዚህ ጋር እንደምናየው ይሄኛውን ወደዚህ ሙቭ አደረገው ማለት ነው። PQR እንደምናየው አሬንጅመንቱን ብናየው ኦሪየንቴሽኑ ብናየው የሁለቱም ማል ያለው በዚህኛውና የዚህኛው ያለው ሳይዙ ሼፑ አንድ አይነት ነው ማለት ነው። አንድ አይነት ምንም አልቀነሰም አልጨመረም። that is the concept of ትራንስሌሽን ማለት ይሄ ነው ማለት ነው። ስለዚህ ትራንስሌሽን ስንመለከት you can state translation formula in terms of coordinate as follow። let T የሚባል ቬክተር አለ A, B B ትራንስሌሽን ቬክተር ነው ማለት ነው። ይሄኛው ነው ማለት ነው። አንድ ቬክተር ትራንስሌት የሚያደርገው ቬክተር ይሄኛው ነው ማለት ነው። ለምሳሌ the origin ያ ማለት አንድ ቬክተር ቢሰጠን በዚህኛው ቬክተር ትራንስሌት አድርጉት ቢባል ይሄ ነው የምንደምረው ማለት ነው በጊቭኑ ላይ። ስለዚህ the origin
ኦሪጂን ቬክተር አለኝ ማለት ነው። ኦሪጂናችን ማን ነው? 0,0 ይሄኛው ቬክተር በዚህኛው በትራንስሌሽን ቬክተር ትራንስሌት አድርገው ያ ማለት ኦሪጂን ላይ ይሄኛው ስደምርበት 0 + a ነው 0 + b ነው ማለት። ስለዚህ እቺ ቲምነት ትራንስሌሽን ቬክተር በዚህ በኩል ነው ሲምቦላይዝ የምናደርገው ማለት። ስለዚህ a, b ሆነ ማለት ነው። ይሄኛው ትራንስሌትድ ወይም ደግሞ ይሄ ኢሜጅ ነው ማለት ነው። ሌላ ደግሞ the image of point አሁን ኦሪጂን ነበረ ከላይ አሁን ደግሞ x, y ሆነ under translation vector t ማን ነው? a, b will point ማን ነው የሚሆነው ማለት ነው? x ላይ a መደመር ነው y ላይ ደግሞ b መደመር ነው። ስለዚህ x + a, y + b ይሄኛው ነው ማለት ነው ኢሜጃችን የሚሆነው under translation vector t a, b so በጣም ቀላል የሆነ ኮንሴፕት ነው ማለት ነው። ኤግዛምፕል ደግሞ በቁጥር ደግሞ ስናደርገው ሞር ቀላል ይሆናል ማለት ነው። ስለዚህ ሌት ቲ ማለት ሁሌ ሲምቦላይዝ ምንድነው? ትራንስሌሽን ቬክተር ነች ማለት ነው። t 2,3 b ትራንስሌሽን ቬክተር find the image ኢሜጁ ፈልገው የሚለኝ ለማን? ለፖይንት a b c አለኝ ስሩ ትራንስሌሽን ቬክተር። ስለዚህ ለኤ ስፈልግ በ2,1 ላይ 2,3 መደመር ያ ማለት የመጀመሪያው ተርም ከመጀመሪያው ሰከንድ ተርም ከሰከንድ ተርም 2 + 2 4 3,3 + 1 4 ስለዚህ 4,4 ነው ማለት ነው የሚመጣልኝ። ይሄው ከታች to translate 2,1 through translation vector it has to move ያደርጋል ማን ኤክስን በሁለት ያክል ሙቭ ያደርጋል እና ዋይን ደግሞ በሶስት ሙቭ ያደርጋል። ስለዚህ ትራንስሌሽን ቬክተር ምንድነው? በዚህ ያክል ሙቭመንት ነው ማለት ነው። ስለዚህ 2 ነበረ በሁለት ሙቭ ሲያደርግ 4 ሆነ። 1 ነበረ በ3 ለቢም በተመሳሳይ መንገድ -1 ከዚህ መደመር ነው 2 ከዚህ መደመር ነው ያ ማለት 1,5 እንደዚህ ነው -5, 2 -3 1 + 3 4 ስለዚህ -3,4 ነው ማለት ነው። ስለዚህ በዚህ መንገድ እንሰራለን ማለት ነው። ሌላ if translation t takes origin to -2,2 ያ ማለት የሆነ ኦሪጂን አለ 0,0 የሚባል ቬክተር ትራንስሌት አደረግነው ማለት ነው። ወዴት? ወደ -2,2 then find the image of point ስለዚህ ቅድሚያ ማን ፈልጋለሁ? ትራንስሌሽን ቬክተር እንዴት ነው የማገኘው? ኦሪጂን ነበረኝ እሺ ትራንስሌት ሆነ ወደ -2,2 ማለት ስለዚህ ከ-2,2 ኦሪጂን ስቀንስ ራሱ ነው የሚሆነው ማለት ነው። ራሱ ይሄኛው ትራንስሌሽን ቬክተር ነው ማለት ስለዚህ አሁን ደግሞ ቀጣይ ደግሞ ደን አለኝ ቀጥሎ find the image of point የነዚህ ደግሞ ኢሜጃቸውን ስለዚህ በፒ አለኝ ኪው አለኝ ስለዚህ ፒ ላይ ትራንስሌሽን ቬክተር እደምራለሁ ማለት ነው። 3 + -2 1 5 ሲደመር 2 7 ስለዚህ -1,7 ነው ማለት ነው ለዚህኛው ኢሜጁ ማለት ነው። ለኪው ደግሞ -1 + -2 -3 4 + 2 6 ስለዚህ -3,6 ኢሜጅ ኦፍ ኪው ነው ማለት ነው። ስለዚህ ትራንስሌሽን ቬክተርን ማግኘት እንችላለን ማለት ነው። እዚህ ጋር ከኦሪጂን ወደዚህ ቬክተር ይዞት የሄደው ቬክተር አገኘን ከዛ ኢሜጅ ደግሞ እንፈልጋለን። ሶስተኛው the image of point 1,2 under translation vector t 2,4 what is the image of point -2 under the same ያ ማለት በዚህኛው ማለት ነው። ስለዚህ ኤግዛምፕል 2 ብናይ እዚህ ጋር ምንም አዲስ ነገር የለም ጀስት a የሚባል ቬክተር አለኝ there is a ትሪያንግል ነው እነዚህ ቨርቴክስ ናቸው a b c ሶስት ጎን ስላሉት ሶስት ትሪያንግል ማን ቨርቴክሶች አሉ። ስለዚህ find the coordinate of image ነው ፈልግ እያለኝ ያለው then under translation vector ሰጥቶኛል 6,5 ስለዚህ በእያንዳንዱ 6,5 መደመር ነው ከዛ መሳል ነው ማለት ነው። እንስላለን እንዲህ አይነት እናመጣለን